በዛሬው ሌሰናችን ደግሞ እንዴት ሰዓትን መቁጠር እንደምንችል በእንግሊዘኛ እናያለን ማለት ነው። ብዙ ጊዜ ይሄንን ነገር ስትራግል የምናደርግበት ነገር ነው። ሰዓትን እንዴት በትክክል እንቁጠር የሚለው ነገር በእንግሊዘኛ እንዴት እነዚህ ነገሮች ማድረግ እንደምንችል እናያለን ማለት ነው። አብራችሁን ነው። ብዙ ጊዜ የእንግሊዘኛ ሰዓት አቆጣጠር ትምህርት ቤት ብንማረው ግራ ሊያጋባን ይችላል ወይም ደግሞ የዛኔ ሳይገባን ቀርቶ አልፈነውም ሊሆን ይችላል። ዛሬ እንዴት በእንግሊዘኛ ሰዓት መቁጠር እንደምንችል እናያለን ማለት ነው። በመጀመሪያ ይሄንን ከመጀመራችን በፊት የኤኤም እና የፒኤም ዲፍረንስ ልንገራችሁ ማለት ነው። ኤኤም እና ፒኤም their differences ኤኤም የምንለው it's 4 times that are in the morning ያ ማለትም ጠዋት አካባቢ ላይ ያሉት ታይም ናቸው። ኤኤም ስታርት የሚያደርገው ከ12 ሰዓት ሚድናይት ያ ማለትም 6 ሰዓት ነው አይደል? በእኛ 12 ሰዓት ሚድናይት ከሌሊቱ 6 ሰዓት በእኛ እንደማለት ነው። 12 midnight to what it goes ከ11 ሰዓት 59 ድረስ ወይም ደግሞ በእኛ ከ5 ሰዓት እስከ 59 ድረስ ይሄዳል ማለት ነው። from 11 to 11:59 ከ12 midnight to 11:59 in the morning ይሄዳል ማለት ነው። we call this what AM ማለት ነው። PM የምንለው ደግሞ PM is 4 times that start in the afternoon ወይ evening የምንለው ማለት ነው። PM starts from 12 noon and it goes to what 11:59 at night ማለት ነው። ስለዚህ 12 noon የምንለው ቀን ላይ ነው አይደለ? ቀን 6 ሰዓት ጀምሮ እስከ ማታ 5 ሰዓት ከ59 ድረስ before midnight ማለት ነው። from 12 noon to 11:59 at night የሚሄደው we call that AM እና PM ማለት ነው። this one it's AM እና PM ያው 12 hour ነው አይደለ? በአንድ ቀን ያለው ይሄ it's a convention normally 24 ሰዓት ነው ያለን አይደለ? ነገር ግን ይሄንን በማታና በቀን 12 ሰዓት አድርገን ከፋፍለን it's a time convention ነው ማለት ነው። ስለዚህ እንዴት እንደምንላያለን AM የምንለው it means what before midday የሚለው ነገር ማለት ነው። አንቲ ሜሪዲየም ነው it means before midday። ያኛው ደግሞ it means after midday ያ ማለትም ፖስት ሜሪዲየም የምንለው ወይም ፒኤም የምንለው ነው ማለት ነው። ከመጀመሪያው እንጀምር አይደለ? what time is it ብሎ አንድ ሰው ሲጠይቀን ምን ብለን ሪስፖንድ ማድረግ እንችላለን? ወይም ደግሞ ራሳችንም ደግሞ ታይም አይተን ነገር ግን በእንግሊዘኛ ማድረግ ስንፈልግ እንዴት እናደርጋለን የሚለውን እናያለን ማለት ነው። የመጀመሪያ ላይ 12 ሰዓት ላይ ሰዓቱ ሲሆን we call that what o'clock እንላለን አይደል? it could be 1 o'clock, it could be 12 o'clock። ስለዚህ 1 o'clock ብለን እናስብ በዚህ when the clock ላይ 12 ላይ strike ሲያደርግ ወይም 12 ሰዓት ላይ ሲሆን we call it 12 o'clock። ሁለቱን የክሎክ መለያዎች ደግሞ እናጣለናል። የሃወር እና የሚኒት መለኪያውን አጭሯ የሃወር ነች፣ ረጅሙ ደግሞ ሚኒቶችን ነው አይደለ ቴል የሚያደርግልን። when it strikes 12 ሰዓት ላይ ሆኖ ረጅሙ የታይም ቴለሩም የሚኒቱም 12 ሰዓት ላይ ሲሆን it means what 12 o'clock አይደለ? ወይም ደግሞ 12 ሰዓት ላይ ሆኖ ዛሌ ሲያሳየን we call that 1 o'clock ማለት ነው። 1 ላይ የሚያሳየን ከሆነ የሆነ 1 hour ወይም ደግሞ 1 ሰዓት ከ00 ወይም 12 ሰዓት ከ00 የሚለውን ነገር ለማሳየት we can just say 1 o'clock or 12 o'clock or 2 o'clock ማለት እንችላለን ማለት ነው። ኦኬ ከዛ ደግሞ ይሄዳ ሲሄድ እንዴት እንደምንል እናያለን ማለት ነው። when it's እኛ ከ5 የምንለው ማለት ነው when it's like on 5 የሚኒት ዲቫይደሩ 5 ላይ ሲሆን we call it what let's say አሁን we're talking አሁን 1 ሰዓት ነው ብለን እናስብ። ቅድም 1 o'clock ብለናል አይደለ? 5 ላይ የሚኒት ዲቫይደሩ
strike ሲያደርግ we call it what 5 past 1 5 past 1 ስለዚህ ምን እያለ ነው አንድ ሰዓት ካለፈ 5 ደቂቃ ሆኖታል ስለዚህ አንድ ሰዓት ከ5 የምትለዋ ነገር ለማሳየት ማለት ነው so we call that what 5 past 1 እንለዋለን ማለት 5 past 1 ስለዚህ 5 past 1 ምን ማለት ነው አንድ ሰዓት ከ5 ማለት ነው okay so the next one ደግሞ 10 ነው አይደለ so 5 ላይ ሆነ 10 ላይ ሲሆን ደግሞ what do we call it 10 ላይ የሚኒት ዲቫይደሩ ደግሞ ሲሆን ያማቱም ረጅሙ 10 ላይ ሲሆን we call it 10 past 1 እንለዋለን ማለት ነው 10 past 1 10 past 1 ምን ማለት ነው አንድ ሰዓት ከ10 ያለን ነው ማለት ነው አንድ ሰዓት ከ10 የሚለውን ለማሳየት ነው so when the ረጅሟ ወይም ደግሞ the minute ተለሯ እንትን ላይ 10 ላይ ሲሆን we call it 10 past 1 so ወይም 1 አንድ ሰዓት ከ10 ወይም 1:10 ምን ነው ማለት ነው okay so ብዙ ጊዜ ይሄ በቁጥር 125 130 እያልን ከመንገልጽ ይልቅ እነዚህን ደግሞ ያው ኖርማሊ እነዚህንም መጠቀም እንችላለን ማለት ነው okay so what about 3 ላይ ስትሆን አንድ ላይ ሲሆን 5 ደቂቃ አይደለ 2 ላይ ሲሆን 10 ደቂቃ 3 ላይ ደግሞ ሲሆን ምንድነው 15 ደቂቃ አይደለ so 15 ደቂቃ ሲሆን አንድ ሰዓት ከ15 ደግሞ ሲሆን እንዴት ነው እንትን ምንለው አንድ ሰዓት ከ15 ደግሞ ሲሆን we call it what quarter past 1 ያ ማለት ምን እያልን ነው አንድ ሰዓት ከሩብ ወይም 1:15 የሚለው ነገር ለማሳየት አንድ ሰዓት ከሩብ አንድ ሰዓት ከ15 የሚለው so we call that what quarter past 1 እያልን ነው ማለት ነው quarter past 1 አንድ ሰዓት ከሩብ ወይም አንድ ሰዓት ከ15 1:15 እያልን ነው ማለት ነው okay so what about 4 ላይ ሲሆን አራት ላይ ደግሞ ሲሆን ምን ማለት ነው it means 20 አይደለ so 1:20 እያልን ነው አይደለ አንድ ሰዓት ከ20 ያልን ነው so what can we say that 20 past 1 ማለት እንችላለን ማለት ስለዚህ ምን ማለት ነው አንድ ሰዓት ከ20 20 past 1 ማለት እንችላለን ማለት ነው okay so when it strikes አራት ላይ ስትሆን the minute divider it's called 120 ወይም አንድ ሰዓት ከ20 ምንለው we call it 20 past 1 ማለት ነው okay what about when it strikes 5 5 ላይ ስትሆን 5 ላይ ደግሞ ስትሆን ምን ለማለት ነው አንድ ሰዓት ከ25 አይደለ አንድ ሰዓት ከ25 so 1:25 ማለት እንችላለን of course ግን we can also say 25 past 1 ልንል እንችላለን ማለት ነው okay so we've reached halfway አይደለ ግማሽ ላይ ደርሰናል so half ላይ ደግሞ ምንድነው የምንለው በአማርኛ አንድ ሰዓት ተኩል አይደለ 6 ላይ ስትሆን ማለት ነው the minute tailor so አንድ ሰዓት ተኩል የምንለው so that's 1:30 ምንለው ማለት ነው so what can we also call that half past 1:30 ወይም half past 1 ማለት እንችላለን ማለት ነው okay half past 1 ማለት እንችላለን so half past 1 ምን ማለት ነው አንድ ሰዓት ተኩል እያልን ነው ማለት ነው okay or it could be 2 ሰዓትም ከሆነ 2 ሰዓት ተኩል half past 2 or half past 3 ማለት እንችላለን 3 ሰዓት ተኩል ከሆነ ማለት ነው okay so the next one is 7 ላይ strike ሲያደርግስ 1:35 አይደለ አንድ ሰዓት ከ35 እያልን ነው አይደለ so what can we say 25 to ቀጣዩን እንትን so ምን እንላለን በአማርኛ እንትን ነው አይደለ ከ35 አንድ ሰዓት ከ35 ልንል እንችላለን ወይም ደግሞ 25 ጉዳይ ልንል እንችላለን 25 ጉዳይ ለምን 25 ደቂቃ ቀረው አንድ ሰዓት ከሆነ ለምንድን ነው ለ2 ሰዓት አይደለ so ለ2 ሰዓት 25 ጉዳይ ልንል እንችላለን so we can also say 25 to 2 ማለት እንችላለን ስለዚህ 2 ሰዓት ሊሆን 25 ደቂቃ ቀረው እያልን ነው ስንት ሰዓት ላይ ነው ያለነው አንድ ሰዓት
35 ላይ we can call it 25 to 2 አይደለ 2 ሰዓት ሊሆን 25 ደቂቃ ነው የቀረው ማለት ነው ኦኬ ሶ 7 ላይ ስትራይክ ሲያደርግ እንደዛ ማድረግ እንችላለን what about 8ኛ ላይ ደግሞ 8 ላይ ስትራይክ ሲያደርግ ስንት ነው ከ40 አይደለ 1 ሰዓት ከ40 ወይም 140 so what can we also call that we can also call that 22 2 አይደለ 22 2 so 20 22 ወደ 2 ደግሞ 2 ሰዓት አይደለ 1 ሰዓት ከ40 ላይ ከሆነን ለ2 ሰዓት 6 ደቂቃ ነው የቀረን 20 ደቂቃ አይደለ so we can call it 22 2 20 ደቂቃ ነው የቀረን ለ2 ሰዓት 20 ደቂቃ ነው የቀረን እያለን ነው አይደለ so 22 2 ካለን ለ2 ሰዓት 20 ደቂቃ ነው የቀረው ወይም it's 140 እያለን ነው ወይም 140 እያለን ነው ኦኬ so what about 9 ላይ ሲሆን 9 ላይ ስትራይክ ሲያደርግስ 9 ላይ ስትራይክ ደግሞ ሲያደርግ በአማርኛ ምንድነው የምንለው ሩብ ጉዳይ አይደለ ሩብ ጉዳይ 1 ሰዓት ከ45 ላይ ሲሆን ሩብ ጉዳይ ለስንት ለ2 አይደለ ሩብ ጉዳይ ለ2 so 15 minutes to what to 2 o'clock አይደለ so what can we call it quarter to 2 ማለት እንችላለን quarter to 2 ያ ማለትም 15 quarter ማለት 15 ደቂቃ ቅድም quarter past አለን አይደለ 1 ሰዓት ከሩብ የሚለውን ለማሳየት ስለዚህ what can we say እዚህ ጋር quarter to 2 ያ ማለትም 2 ሰዓት ሊሆን 15 ደቂቃ ቀርቶታል it's 1:45 እያለን ነው ማለት ነው ኦኬ what about 10 ላይ ሲሆን 10 ደግሞ ሲሆን 1 ሰዓት ከ50 ማለት ነው አይደለ 1 ሰዓት ከ50 ወይም 150 ስንት ደቂቃ ቀረው 2 ሰዓት ሊሆን almost 2 ሰዓት ሊሆን ነው አይደለ ትንሽ ነው የቀረው ስንት 10 minutes አይደለ so what can we say 10 to 2 ማለት እንችላለን 10 to 2 ያ ማለትም ማለት ነው 10 ደቂቃ 2 ሰዓት ሊሆን 10 ደቂቃ ቀርቶታል 10 ጉዳይ ምን ነው ማለት ነው በአማርኛ 10 ጉዳይ ለ2 ኦኬ so 10 to 2 ካለን 10 ሰዓት 10 ደቂቃ ቀርቶታል 2 ሰዓት ሊሆን ማለት ነው ያ ማለትም 150 ወይም 1 ሰዓት ከ50 ማለት ነው ኦኬ what about 11 ላይ ሲሆንስ the minute divider 11 ላይ ሲሆን 11 ሰዓት ላይ ሲሆን ከ55 እንደማለት ነው አይደለ ከ55 እንደማለት ነው so we can say 155 or እንደ ሰዓቱ ነው or you can say 255 ልትሉ ይችላልላችሁ 355 ልትሉ ይችላልላችሁ okay it depends on the time so when it's on 11 ላይ ሲሆን we call it 5 to አሁን በዚህ ሰዓት 1 ሰዓት ከ55 ላይ ከሆነ 5 to 2 ስለዚህ 5 ደቂቃ ቀርቶናል 2 ሰዓት ሊሆን እንደማለት ነው አይደለ 5 ጉዳይ ለ2 ምንለው ማለት ነው በአማርኛ 5 to 2 ስለዚህ 1 ሰዓት ከ55 የሚለው ለማሳየት we can say 5 to 2 so 1 ሰዓት ከ55 በኋላ ምንድነው የሚሆነው it's what ዞሮ ወደ ተመለሰ ወደ 2 o'clock ማለት ነው ስለዚህ 2 ሰዓት ሆነ ማለት ነው so እንደዚህ ያደረግን the circle goes on ማለት ነው 2 ሰዓት ይሆናል 3 ሰዓት 4 ሰዓት እያለን ይቀጥላል ማለት ነው ከዛ ደግሞ PM እና AM የሚባሉ ነገሮች አሉ ቅድም እንዳስረዳዋችሁ የነሱን ደግሞ መጨረሻ ላይ ታስገባላችሁ ማለት ነው ስለዚህ this is how you can tell time when አንድ ሰው what time is it ብሎ ሲጠይቃችሁ እንደዚህ ብላችሁ መመለስ ትችላላችሁ or you can just when you want to tell time ሰዓት በእንግሊዘኛ እንደሆነ ማወቅ ስትፈልጉ you can use this ማለት ነው so today was all about how to tell time እንዴት ሰዓትን መናገር እንደምችል አይተናል I hope you guys really find this lesson resourceful so we're done for today online መማር የምትፈልጉ ሰዎች ካላችሁ ከታች ቁጥራችንን እናስቀምጣለን just call us and register ስለዚህ for today